ችሎታ የለኝም ብለው ተቸግረው ያውቃሉ? ስለዚህ ምንም ነገር ሳጽፉ ጎግል ራሱ ሰርች ያደርግላቸዋል ማለት ነው። እንዴት እንደሆነ አሳያቸዋል። ለዛም ደግሞ የሚሆን ምንድን ነው ጎግል ላይ ተከፍቶታላችሁ ማለት ጎግል ከከፈታችሁ በኋላ እኔም ማድረገውን ታደርጋላችሁ ማለት ነው። በሞባይልም ትችላላችሁ ወይም በኮምፒውተርም ትችላላችሁ። ሁለቱም በመጠቀም ተመሳሳይ ሰርች ሪዛልት ማንጣት ትችላላችሁ ማለት ነው። ተከታታይ የጎግል ፊቸር ነው። ጎግል ላይ እንገባለን ማለት ነው። ፈርስት ጎግል ከገባን በኋላ እዚህ ጋር እንደምታዩት ሰርች ማድረጊያው አለ። በሱ ጎን ደግሞ የኢሜጅ እና የካሜራ እና የአውዲዮ ምልክት ወይም የሪከርድ ምልክት አለ ማለት ነው። ስለዚህ እዚህ ላይ በቮይስ ሰርች ማድረግ እንችላለን ማለት ነው። ለምሳሌ 4+4 እንደምታዩት እዚህ ጋር 8 አመጣልኝ ማለት ነው። 7×7 እንደምታዩት እዚህ ላይ 49 አመጣልኝ ማለት ነው። ኤግዛም ሌላ ደግሞ ኒው ኢትዮጵያን ኦርቶዶክስ ቸርች መዝሙር እንደምታዩት እዚህ ጋር መዝሙር አመጣልኝ ማለት ነው። እንዲሁም ደግሞ ሌላ ቶፕ 10 ቪዲዮ ኤዲቲንግ ሶፍትዌር እንደምታዩት እዚህ ጋር ቶፕ 10 ቪዲዮ ኤዲቲንግ ሶፍትዌር ብዬ ሰርች ሳደርግ እነዚህን አመጣልኝ ማለት ነው። ስለዚህ መጻፍ ቀር ማለት ነው። ባጭሩ በቃ ሳንጽፍ እንደዚህ እንግሊዝኛ እየነገር ነው ራሱ በቮይስ ያመጣልና ማለት ነው። እዚህ እንደምታዩት ዳቬንቺ ሪዞልቭ፣ ፋይናል ካት፣ ሂት ፊልም፣ አይ ሞቪ፣ ፓወር ዳይሬክተር፣ ላይት ወርክ፣ አዶቤ ፕሪሚየር ፕሮ። በተጨማሪ ደግሞ እዚህ ጋር እንደምታዩት እዚህ ጋር በካሜራ ሰርች በኢሜጅ ማድረግ እንችላለን ማለት ነው። አፕሎድ እናደርጋለን። ለምሳሌ እዚህ ጋር ፍላወር አዘጋጅቻለሁ እኔ። ኦኬ ፍላወር አዘጋጅቼ እንደምታዩት ፍላወሮች ሰብስቦ ሪሌትድ የሆኑ ነገሮችን አመጣለን ማለት ነው። በተጨማሪ እንዲሁም ደግሞ እዚህ እንደምታዩት ኦኬ አፕሎድ እንበለው። ኦኬ ለምሳሌ እኔ ኢሜጅ ነው። ኦኬ እንደምታዩት ሪሌትድ ከለር ያለውን በሙሉ ከአለበት ፈልጎ ያመጣልናል ማለት ነው። በጣም የሚገርም ፊቸር ነው። በተጨማሪ ይህን ፊቸር ደግሞ ስልካችን ላይ መጠቀም እንችላለን ማለት ነው። ምንም ችግር የለውም። ለምሳሌ ሌላ ደግሞ በቮይስ ስንመጣ ዋት ኢዝ አማራ ፒፕል ኢን ኢትዮጵያ እንደምታዩት እዚህ ጋር አማራ ፒፕል ኦፍ ኢትዮጵያ የሴንትራል ሃይርላንድ ዘ አማራ አር ዋን ኦፍ ዘ ቱ ላርጀስት ስለ አማራ ያመጣልና ማለት ነው። በጣም የሚገርም ፊቸር ነው። አር አማራ ሴሜቲክ ስፒከር ምናምን ምናምን እያለ ሁሉ ነገር ያመጣልና ማለት ነው። በጣም የሚገርም ፊቸር ነው። ተጠቀሙት። መጻፍ ቀረ መቀባጭ